የተቀባች ያቺ ልጅ ከግቢ ካልወጣች አሁን የተቀባች ልጅ እሷ ከግቢ ካልወጣች ሃሌሉያ እስቲ አሜን። አሁን ጮቱ ማነው ወይ ልውጣ ወይ ትውጣና ያለው እዛ ያለው ሰዎች አንተ እንትል ማነው እሷ ትውጣ ያለናውና ናይ እስቲ ወርዚ ቆይ ተመለሳለ ሃሌሉያ። እኔ ምልሽ ሄደሽ መጣሽ እንዴ? ሄደሽ መጣሽ እንዴ? እዛ መንፈሱ ይፈልግሻል። ወይ ትውጣ ወይ ልውጣ ያለ ነው እንጂ እኔ ምንሽ ቆይ ሲውጣ እ ሲውጣ እስዩጣ እስቲ አሜን። እሱ ይዛችሁ ነው እንግዲህ አንዴ ይዛችሁ ነው ዛት ተማይ ሰማኒ ለሁሉን ታልኩት ተባለ ለጌታ ቶታ ቶታ ሊሰማኒ ደብ ደብ ገዘማይ ሃሌሉያ። እሺ ወደ ላይ ወጥሩ ስለዚህ ዳንስ ማይክ ማይክ ማን ያዘው? አውጣት አውጣት ያቺን ሰላውጣት ዛሬ ቀባት አንተ አንተ ግን ዛሬ ገና አገኘ ሰው ወይኔ አለቀልኝ ተረስ ምንድነው የምትለው? ቆይ ምንድነው የምትለው? እዚህ ጋር መቆም አልችልም። አንድ በል ሁለተኛ ዛሬ ቀባት እሳት ኡ ጨረሰች አለቀለ ታቹ ሰማኒ ፈሳይ ደለሞ ሞት ፈሪስ ተራራ አንንሳስ ፈራራ መቃብር ፈንክሎ ሞት እንደመጥሎ ኢየሱስ ተረዳ ሃሌሉያ። ምን አንከ ምን አስበና ምን አንከ አኔ አኔ ማጨራሽ ዛሬ ወስኖ እንደመጣ ማጨራሽ አቀረው ነበር ማጨራሽ ብሎ አላማ ተም ነበር አኔ ኢየሱስ የሱን ህይወት ማስቀያየት በሰሙን ጨረስኩ። አጥፉ እንዳለ ሳውንድ ሁላችሁ አጥፉ። እሺ በሰሙን ጨረስኩ። በቃ ማታ ወስኖ ወደ አላማ ህይወት ቀናብር ይሄ ወርዚ ይሄ ስማኝ አያት ያ ወርዚ አንተ ልጅ ተጋባል አንተን ብቻ ነው እሷት ጋር እሷስ እስቲ አሜን እሷስ የሱስን ጌታ ይበለው የሱስን አባቴ ብለው የሱስን ያድናል ሰይጣን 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 የሱስን ያድናል ብለው የሱስን አባቴ ብለው የሱስን ወዳጄ ብለው የሱስን ወዳጄ ሰይጣን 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 ልቀቁት ናይ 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 ናይ
አንቺ ና ና ና ና ና ና ና ምን ሆንክ? ተናገር በኢየሱስ። ቆይ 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 ፍጠን ተናገር። እሺ ለአባትሽ አሰርክብና አንቺ ትሽኛለሽ ለአባትሽ ተናገረው። ስጮ ማይክ ተጋርክ ምን እንደምለው ምን አልክ? አንተ ተናግረኝ እሷ ትሸኘኛለች። አንተ ያናግረኝ ላናገረ እሷ በኋላ ትሸኘኝላል። እሺ አንደስማኛ እየን በደም እዚህ ቸርች አላማ ምንድን ነው? እኔ እዚህ ቸርች ቅድም በር ላይ ውጡና ጠብቁ ስትል ማለት ነው፣ አገልጋዮችን ስትልቅ ማለት ነው፣ እኔ ራሴ ልወጣ ነበር። ከዛ እሳት አስፈረኝና ብዙ ሶታ እሳቶቹም ቁጭ አልኩ ነበሩ። ቁጭ አልኩ። ዛሬ ወስነ የመጣው ከጌታ ህይወት ወጥቶ አለማዊ ህይወት ሊኖር አምላካችን አባናሽው ነገራችን ላይ ከዚህ በፊትም እዚህ ቸርች ብዙ ጊዜ ነው የሚመጣው። ይሄ ቸርች ከተጀመረ ጀምሮ እዚህ ነው የሚመላለሰው። ከሞጆ ነው የሚመጣው። በቃ በቤት ውስጥ ቁጥር አንድ ቻይ አው ከፈር እጭ ከፈር ከፈር ጋር አይን ጨፍን ከፈርገ ከፈርገ ሁለት እጅ ከፈርገ ሁለት እጅ ከፈርገ ሸኛኝ ብትወማ ነው። ዝም ብሎ መሄድ አይደለም። ቤተሰቡ እንግዲህ ያለው ነገራችን ላይ በሱ ቤተሰብ ጌታ ተቀበለ ማለት ነው። ሁሉም ይሞት ነው። ሁሉም ይሞታል። ሞቶም አልቋል። በቤተሰቡ ማነው ገላል። ሁሉም ገላል። ሁሉንም ገላል። ሁለት ሰው ደግሞ አሁን ጌታ ተቀበለ ሁለት ሰው አንዱ አለ 10 አመት አንዱ ይመው አይታወቅም። አጎቶችን አታመሜ ማለት ነው። እኖራለሁ። ይሄ ሁሉ አንተ ያድርገሃል። እኔ ያድርገኝ። አሁን ለዚህ ቂጣት ሰባተ ስገድ። ተረበል ስገድ። ለአምላክ ለኢየሱስ ሶስተ ስገድ። ሰባት ጊዜ ስገድ። 1 2 3 ተረበል ስገድ ብያለሁ። ስገድ ብያለሁ። ስገድ ብዩ። ስገድ በኢየሱስ ስም አዛል። ስገድ ተረበል። በጌታ በኢየሱስ ስም አዛል። ስገድ ስገድ ለጌታ በኢየሱስ ስገድ። ስገድ ቢያል ስገድ። ስገድ በጌታ በኢየሱስ ስገድ። ተረበል ስገድ። ወጀብ ማያስ ቆመው ሰው ተደንቂ ተደንቂ ግባ ተደንቂ ተደንቂ ወጀብ ማያስ ቆመው ሰው ተደንቂ እሺ አውተ ለተረስ ትረስ ሰዓት ለመቀያው ከዛሬ ጀምሮ በል ተለበል። ከዛሬ ጀምሮ በል ከዛሬ ጀምሮ ህይወቱን ሰላሙን ቤተሰቦቹን ሁሉ ነገሩን ለቅቄ ወደ ሲኦል እሄዳለሁ በል እሄዳለሁ። አሁን ሶስት ጊዜ ባል ጩና ሂድ በኢየሱስ ስም ሂድ